ይጠፋል ከድሬ ውጪ ወፋ ዊ ዊ ዊ ስትል ዲግነድ ነው እቺ ወፋ እቺ ግራንድ ፓት እንደ ስላካስ ዊሃን እያ ያለች ነው እኔ ምን ይገባኛል ብላችሁ ነው ምን ይገባኛል ነግራቸዋለሁ የሆነ ቪዲዮ አለ አርቲስቶች መነጽር ማረገ የጀመሩት ነው መነጽር እንደሚያረግ አላቀም ወይ እንደዚህ ነው እንዴ ለዚህ ነው እንዴ አረ ምንድነው ደረክሽ እኔ ነኝ ተሽኝ ነው እኔ ነኝ ተሽኝ ነው የደረክሽው ፈጣሪ አርገው ወይኔ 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 ተረመለሽ መጣጭ ማቲ አይ ጉድ አድርስ እኮ ነው ስታለቱ አድርስ ነውና የተቀምኝ ከተቀም እሺ እሺ አረ ጉዲ ዋት ሰው እንደዚህ ጨፈራ እንደዚህ ከጨፈረ ለምንድን ነው ግን የኢትዮጵያ ዳንስ አብዛኛው ሲጨፈር ስሎ ይሆናል እ የአሜሪካ አታይም ወይ ታዲያ ሲጨፈር ስፒዱ ራሱ ሹፋቸው ስለ ምን ይያረጉ እንደሆነ ምን ይያረጉ ዳንስ አይዱት ምን አይዱ ምን አይዱት ምን አይ ካራይዱት ምን አይዱ ዋናው ትንሽ ፈገግ የሚያስብለው ብዛታቸው ነው እንጂ ሌላ ምንም ነገር አይታየኝም እኔ ዲያስፖራ በሆነም እንኳን ይሄ ነገር አይታየኝም ምን ይያረጋችሁ ነው ቲ ግሬ ይገባል እሺ አረጉዲ ማቲ ምንድን ነው የምታየው አንተ እንደ ምንድን ነው ይሄ ነገር ደግሞ ሙድ አደረገችው እንደ ምንድን ነው ይሄ ትንሽ ከቆየ ኢትዮጵያ ውስጥ ሴቶች ተክላላ እንደዚህ ሊያደርጉ ይችላሉ እንደሆነ ባላቅም ይሄ ከሞፈሩ የተነሳ ነው አላልኳቸው ዝም ብላችሁ የተመጣጣችሁ እንደዚህ ስጣት ያላችሁ እንደዚህ ብትሉ አይታወቅም ምን ያደረገችን ይቺ ሰው እያስገረመችኝ ነው እሺ ከፈረንጅ ጋር ደግሞ መወዳደር ተጀመረ ግን ጎበዝ ነሽ አረጉዴ ራት ይታያችሁ ይችላለሁ ግን መንፈስ ይታያችኋል ብዬ ነው ለኢትዮጵያ ሰዎች እኮ ያስደነግጣሉ ከንፈራቸውን ቻፕስቲክ ቀባለው ብለው ኩል እየተቀቡ ያስፈራሉ እሺ ማቲ ተው አንተ ሰው ተው ብያለው ተው እኔ አስጠነቅቃለው ብሎ ነው ምቀጫ ተው ማቲ ተው ሊሉ ይችላሉ ምንድነው ኒጋ አይ ካን ሲ ዩ ኒጋ ምንድነው ይህ ነገር ብልጭ ብልጭ የሚለው ነገር ነው ኢፌክት ነገር ሆኖ ነው መሰለኝ በስቷል በሳ ብዙ ተባዙ ተባላችሁ መሰለኝ ብልጭ ብልጮቹ ሰዎች ሂቦይ ነው እኔ ነው መሰለኝ ግን ይቆጣል ትሪያ ነው ከመጀመሪያው ጀምሮ ሂቦይ አለ አይደለ እሺ ኪፒታ እንደዚህ ለበል ወይስ እንደዚህ ለበል እኔ ያልቻልኩም ማቲ ምንድነው አራተው አረጉን አድርስ ታይ ግን ምንድነው እኔ መነጽር ይመቸኛል አንተ ግን ምንድን አገባ ከኔ ጋር ከመጣ ጉድ ፈላ እዘጋ አለው እንደዚህ አድርጌ አይቼ ነው መዘጋ ቃሽ ማጥ ይጣለው ነው አዘጋ ዋው ኤያም ኧረ አሁን ገና ቪዲዮ አሁን ገና በሁለት አይነት ቪዲዮ አየሁ አጨራረስ ማለት ይሄ ነው እና የዛሬ ቪዲዮአችን ይህንን ይመስላል ሰዎች ዊ ዊ ዊ ዊ ዊ አይተነዋል እና እንደ ሁልጊዜ ቻው